ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የጥምዝ ዶናት እንዴት አድርጌ ቤት እንደማዘጋጅ ነው። እንደምትወዱት ተስፋ አድርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን 3 የሾርባ ማንኪያ ቅቤ፣ ጨው የሌለው ንጹህ ቅቤ፣ 3 ኩባያ የፍርኖ ዱቄት፣ 1 እንቁላል፣ ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ yeast ካሜራ፣ 3 የሾርባ ማንኪያ ስኳር እና 1 ኩባያ ወተት ነው። ሞቅ ያለ ከቅዝቃዜ ወጣለት እና ቅቤውን ሎ እሳት ላይ አድርገን እሳቱን ዝቅ አድርገን እናቀልጠዋለን። ቅቤያችን እንዲህ ከቀለጠ በኋላ ስኳሩን፣ እርሾን እና ወተቱን እጨምርና በደንብ አደባልቀዋለሁ። በደንብ አደባልቀውና ከ5 እስከ 10 ደቂቃ ቁጭ አደርገዋለሁ። ትንሽ ብድግ እስኪል ድረስ እንገናኛለን። እሺ ተመልሻለሁ። አሁን እንቁላሉንና ፍርኖ ዱቄቱን ጨምሬ አሸዋለሁ። እጄን በደንብ ታጥቤ ነው የመጣሁት። በእጄ ነው የማሸው። እና ከላይ ጨውን ጨምርና አደባልቀዋለሁ ከዱቄቱ ጋር እና አሁን በደንብ አድርጌ አሸዋለሁኝ። እሺ እንደዚህ አድርገን ካሸነው በኋላ ሸፍነን እናስቀምጠዋለን። ሊጡ ኩፍ ብሎ ደብል እስኪሆን ድረስ ማለት ነው ከ30 ደቂቃ። እሺ አሁን ከ1 ሰዓት በኋላ ተመልሻለሁ። ሊጣችን እንደዚህ ኩፍ ብሎልናል። እና ዱቄት እንዲነሰንሳለሁኝ። እንዲያስተካክለውና ትንሽ ትንሽ አድርጌ ቆርጠዋለሁ። እንዲህ ያደረኩኝ እቆርጠዋለሁኝ እና እንደዚህ የቆረጥኳቸውን እንዲህ ያድቦለቦልኩኝ ሳይድ ላይ አስቀምጣቸዋለሁኝ። ሁሉንም እንደዚህ አድርጌ አድቦልቡዬ ጨርሻቸዋለሁኝ። አሁን ጥምዙን ለመስራት ውሃ እጄን ነከራ አድርጌ ይሄንን ዱቄቱን አጸዳዋለሁ። መጀመሪያ እስከ ዱቄቱ ከሆነ ስለማይጥመለመልልን ስለማይድቦለቦልልን ማለት ነው በቀላሉ። ከዛ አሁን እንደዚህ አድርጌ ጠፈጥፈዋለሁኝ በረዥሙ ማለት ነው። እንደዚህ ካደረኩኝ በኋላ እንዲህ ካደረኩ በኋላ አንድ እጄን ወደ ኋላ አንድ እጄን ወደፊት እንዲህ ማለት ነው።
እንዲያደርገዋለሁ ወደ ኋላና ወደፊት ማለት ነው አንዳንድ እጄን። ከዛ በቀላሉ እንደምታዩት በቀላሉ እንደዚህ ይጥመለመልልናል ማለት ነው። እና ጫፉን ጫን ብለን እናያይዘዋለን እና ሁሉንም እንደዚህ አድርገን እንጨርሳለን። እሺ ሁሉንም እንደዚህ አጥመልምዬ ጨርሻቸዋለሁ። ለ15 ደቂቃ እዛው ላይ ኩፍ እንዲል ተወዋለሁኝ። እሺ ከ15 ደቂቃ በኋላ ተመልሻለሁ። አሁን ከስር በኩል ጠፍጣፋ ስለሆነ አንድ አይነት እንዲሆንልን እየገለበጥን ሳህን ላይ እናስቀምጠዋለን። እየገለበጥን ማለት ነው። ድጋሚ ሌላ 15 ደቂቃ ደግሞ በሁለቱም ሳይድ እኩል እስኪሆን ድረስ ሌላ 15 ደቂቃ እንጠብቅና ከዛ እንጠብሰዋለን። እሺ አሁን በሁለቱም ሳይድ እንደዚህ ቆንጆ ሆኖ ኩፍ ብሎልናል። አሁን ዘይት አሞቀን እንጠብሰዋለን። እሺ ዘይታችንን ካሞቀን በኋላ ቀስ እያደረግን ሊጣችንን እንከተዋለን። እሳቱን ሚዲየም ላይ አድርገን ነው ኦይሉን ምንጠብሰው፣ ውስጡና ውጭው እኩል እንዲበስልልን ማለት ነው። እንዲህ እንደምታዩት ከለሩ ቆንጆ ሆኖ በስሏል እና አሁን እናወጣዋለን። ፔፐር ታውል ላይ እናደርገዋለን እና ሁሉንም እንደዚህ ጠብሰን እንጨርሰዋለን። አሁን ፕላስቲክ ባግ ውስጥ ስኳር አደርጋለሁ እና የቀረፋ ዱቄት አደርጋለሁኝ እና በደንብ አድርጌ እደባልቀዋለሁ። እሺ ሁሉንም ጠብሼ ጨርሻለሁ። አሁን እዚህ ባግ ውስጥ እየከተትኩኝ ዛግቼ በደንብ እንዲሸካ አደርገዋለሁ። ይሄንን ይመስላል እንግዲህ ተመልካቾቼ፣ በጣም አሪፍ ጥምዝ ዶናት ነው። የኔ ልጆች በጣም ነው የሚወዱት። ከትምህርት ቤት ሲመለሱ ለመክሰስ ይሄን ሰርቼ ከጠበቅኳቸው በጣም ነው ደስ የሚላቸው። ከወተት ጋር አድርጌ አቀርብላቸዋለሁ እና እናንተም እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁን ቤተሰብ ለሆናችሁ ሁሉ ደግሞ እጅግ አድርጌ ነው የማመሰግናችሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ቻው።